ስፖርት ፎር ኢትዮጵያ ኮቱ ኢስ ፎር አውሮፓ በመሙሩጫ ውድድር የበላይነቷን ባጠናከረችበት ጊዜ ፊንላንዳዊው ፖሊስ ሌሲቨረን 5-10 ሺን የግሉ ባደረገበት ዘመን አፍሪካን ወክሎ ድል ያደረገው የአየር ኃይል ወታደር ምሩጽ ይፍጠር ወደ መድረኩ ተቀላቀለ። በ5000 ሜትር ወርቅ ያመጣ የመጀመሪያው አፍሪካዊ፣ 5-10 ሺን በኦሎምፒክ በጣምራ የማረከ የመጀመሪያው የአህጉሪቱ ሰው፣ በአፍሪካ ሻምፒዮና ድርብ ድል ባለቤቱ ማርሽ ቀያሪው በ70ኛ ዓመቱ መጀመሪያ ላይ ስለ ህይወቱ ከኢቢሲ አትሌቲክስ ጋር ይቆያል። ግራይ ጎሎ መኸዳ የትውልድ ቦታው ነው። አካባቢው በሚገኙ ኮረብታማ ቦታዎች በልጅነት ፍጥነቱ ይወጣቸው ነበር። ከቄስ ትምህርት ቤት እስከ ፋብሪካ ሰራተኝነት የልጅነት ህይወቱን እዛው አሳልፎ ለውትድርና ደብረ ዘይት አየር ኃይልን ተቀላቀለ። አትሌቲክሱን ደግሞ በአንድ ጀግና ምሳሌትነት ከራሱ ጋር አዋሃደው። እኔ ወደ አትሌቲክ የገባሁ በአበበ በቂላ ነው። አበበ በቂላ የሱ ስሰማ በአይነዩን ሳየው ወደ ሩጫ ዓለም ነው የገባው። እኔ ወንደሱ መሆን አለብኝ ብዬ ተፈጥሯዊ ተሰጥኦ ብዙዎችን የማረከው ምሩጽ በሀገር ቤት በተካሄዱ ውድድሮች የብዙዎችን ቀልብ ሳበ። በመጀመሪያው የአፍሪካ ሻምፒዮና በ5ና 10 ሺህ ሜትሮች የሁለት ወርቅ ባለቤት ሆኖ ለሙኒክ ኦሎምፒክ ታጨ። በሁለቱም ውድድሮች ለመሳተፍ ልክ እንደ ታላቁ ማሞ ወልዴ በአንድ ኦሎምፒክ ሁለት ሜዳሊያዎችን ለማግኘት በማለም እዛ ጊዜ 10 ሺህ ሶስተኛ ነው የወጣው። የመጀመሪያ ጊዜ ነው 5000 ሳልወዳደር ቀረው። ጊዜው የሌሲቨረን ነበር። በ10000 ሜትር ሶስተኝነትን ያገኘው ምሩጽ በ5000 ቀጣይ ውድድር የወርቅን ሙሉ ለማሳካት ሲያልም ቢያነጋም ውድድሩ ያለሱ ተደረገ። በኦሎምፒክ ውድድር ታሪክ በቦታው ተገኝተው ውድድር ካመለጣቸው እጅግ በጣም ጥቂት ሰዎች መሃልም አንዱ ሆነ። ከአሰልጣኝ ስህተት ሁል ጊዜ አሰልጣኝ ይዞ ፎርሞ ነው የሚያስገባህ ኦሎምፒክ ነው እና እዛ ጊዜ አሰልጣኝ ሳይመጣ ቀረ። ሩጫ ከተጀመረ በቃ መጣ አሰልጣኝ። እነ መግባት ስንፈልግ አይ ሰዓት አልፏል ብለው ተመለስን። ከዛ በኋላ በቃ ብዙ ጉዳት ደረሰኝ። የኦሎምፒክ ነሐስ ይዞ ከሙኒክ አዲስ አበባ የተመለሰው ምሩጽ የጠበቀውን አላገኘም። በቀጥታ ወደ ዘጥያ ነበር ያመራው። ሆን ብለህን ያደረግከው በሚል ለስምንት ወራት በእስር አሳለፈ። እዛ ጊዜ የደካማ አስተሳሰብ ነበረ። ወደማይሆን ቋንቋ ሰዎቹ ህይወታቸውን የማዳን በእኔ ላይ ደፈደፉ። ከዛ በኋላ አየር ኃይል እዛ ታሰርኩ። ከታሰርኩ በኋላ ወደ ምድር ጦር መምጣት አለበት ተባለ። አይ ጀነራል ፋንታ ነበር እዛ ጊዜ የስፖርት የበላይ አል እዚህ ሰውዬ ሳናጣራ ዝም ብለን አንልክም። እንዴት አድርጎ ነው ይሄ ቋንቋ የሚነገረው ያለ ነን እንግሊዝኛ አማርኛ የማይችል ሰው እንዴት አድርገው ነው ብሎ እሳቸው ስንት ተከራከሩ። ከዛ በኋላ የኬንያ የኡጋንዳ የታንዛኒያ አሰልጣኞች የዚህ ኬዝ ምንድን ነው ተባለ። ይህ ሰውዬ አሰልጣኝ ነው ያጣ እንጂ ምንም ያደረገው ነገር የለም፣ በጣም ጎበዝ ተወዳዳሪ ነው ብሎ አስተያየት ሰጡ። ከዛ በኋላ ወደ ሌላ እርምጃ የሚወሰድ ነው የነበረ። በጀነራል ፋንታ አማካይነት ከእስር ቤት ወጣሁ። ውጣ ውረዶች ምሩጽን ከአትሌቲክሱ ድል ሳያግዱት ተከታታይ ውጤቶችን በተለያዩ ውድድሮች አገኘ። የሙኒክ ኦሎምፒክ ያስከተለበትን እስር ሀገሩን ማኩራት እንደሚፈልግ የሚያረጋግጥበትን እድል በ1976 የሞንትሪያል ኦሎምፒክ ቢያገኝም ኢትዮጵያ በውድድሩ ሳትሳተፍ ቀረች። በ5ና 10 ሺህ ሜትር ሌሲቨረን ምሩጽ በሌለበት ሞንትሪያል ሁለት ወርቆችን አግኝቷል። እድሜው የገፋው ፊንላንዳዊ በሞስኮ ኦሎምፒክ ይህንን ድርብ ድል አሳክቶ ከአትሌቲክሱ ለመለየት አቅዶ መጥቷል። ምሩጽ ደግሞ 8 ዓመታት ያስቆጠረ ቁጭት የወለደው ህልሙን ሰንቋል።
በቅድሚያ በዘመናዊ ኦሎምፒክ ታሪክ ለአፍሪካ የመጀመሪያውን 5000 ሜትር ወርቅ ከአምስት ቀናት በኋላ በ10000 ሜትር ሌላ ወርቅ የመጀመሪያው አፍሪካዊ የድርብ ወርቅ ባለቤት ለናሃይሌ ገብረስላሴና ተከታዩ ትውልድ ተምሳሌት የሆነ ደግሞ ሞስኮ 1980 ማርሽ ቀያሪው ማንንም ባልጠበቀው ፍጥነት ሁለቱንም ውድድሮች በአንደኝነት አሳካ። Maninka goes up on the outside trying to block Koto out there goes Yipta the shifter that's why they call him the shifter but his break is not decisive and Viren is not going to retain the title Maninka is coming to make the finish challenge and Viren's challenge has evaporated but the Olympic champion surely must be 37 years old Myra Shifter of Ethiopia he takes the gold Viren the champion in fifth place ran a champion's race 54.7 on the last lap for Myra Shifter. ምሩጽ ከመሙድ ድሮች ባሽገር በግማሽ ማራቶንና በሀገር አቋራጭ ያረንጓዴ ጎርፉ መሪም ሆኗል። ከ310 የሩጫ ውድድሮች 270ን ሁሉንም አስከትሎ መግባት የቻለ ጀግና ነበር። ያም ቢሆን ግን ከድሉ መልስ ላብን የሚተካ ድካምን የሚያሰሳ ገቢ እንብዛም አያገኝም ነበር። በእኛ ጊዜ በሊ ኤርፖርት አበባ ነው የሚሰጣኝ። ያ ገንዘብ የነበረ ይህ በፊት ስፖርት ኮሚሽን ነው የሚበላው። አምስት ብር በቀን ነው የሚሰጠን የነበረ። አምስት ብር ሁሉ ሳምና መግዚያ ነው። ስም ብቻ ነው ምናገኘ የነበር ነው። እንዲህ ታስረን ነው የነበር ነው። ያውን ያለው ረዋጮች ግን ጊዜ አመጣ ከጊዜ ጋር ተጠቀሙ። ቆንጆ ነው ይሄ ለውጥ ማየቴ። እኔ ሳልሞት ምን ንገረ ልዩ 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 ደስታን የሚሰማኝ። አበበ ቂላ ለማራቶን ጀግኖች ምሳሌ እንደሆነ ሁሉ ምሩጽም ለ5ና 10 ሺህ የመም ንጉሶች ቋሚ ተምሳሌት ሆኗል። ምሩጽ ከሩጫው በኋላ ወደ አሰልጣኝነት ሲመጣ ስኬቶችንም ተጎናጽፏል። በተለይም በቤጂንግ ኦሎምፒክ ከ28 ዓመታት በኋላ የሱ ድርብ ወርቅ በነቀነኒሳ በቀለና ጥሩነሽ ዲባባ ሲታደስ የቡድኑ ምክትል አሰልጣኝ ነበር። ያይተ እኔ ማርጎ የነበርኩ እሱ ምክር ሰጣለሁ እንደዚህ ነው እሱ እነሱ በደንብ አርጎ ያዳምጣሉ። በጣም ስነ ስርዓት ያላቸው ጨዋ ሯጮች ናቸው። አሁን 70ኛ መቶ መግቢያ ላይ የሚገኘው ምሩጽ ለሀገሩ አትሌቲክስ ማበርከት የሚፈልገውን ባለማበርከቱ እጅጉን ያዝናል። ያለበትን ወቅታዊ ሁኔታም ያነሳል። ቀነሳ መጣ ሁሉ እነ መሐመድ ከዲር እነ ከበደ ባልቻ በሙሉ አባረሩ። ይኸው አለን የጥሮታ ያሁን ሰዎች የሚያገኙ አገኛለሁ የሻምበል እኔ ቃላት ያጥረኛል መናገር ያየ ያዳቅታል። ከዛ በኋላ ወደ ካናዳ ሄድኩ። እመጣለሁ እሄዳለሁ ከመጣሁ ሁለት ወሬ ነው። እዚህ ነበርኩ ታመምኩና በቃ ታኪም እኔ የመጣሁ ለለቹ ኢትዮጵያውያን ለለቹ እኔ ያሳኮሚ እንዲህ የንተካራቶትኩ ነው ያለው። እኔ በሞያዬ ሰርቼ እንድበላ ዘይን ነበርኩ የብሔራው ቡድን ካስገቡኝ ምክር ሰጣለሁ አማካሪ ሆናለሁ። ያ የነበረ ልምድ ሰጣለሁ ይሄን ምለይ ነኝ። Not decisive, and Viren is not going to retain the title. Maninka is coming to make the finish challenge, and Viren's challenge has evaporated. But the Olympic gold medalist looks certain to be Yipta the Shifter.